ክቡር የሆነውን የሰው ልጅ ህይወት ያለቀጠሮ የሚቀጥፍ በርካቶች ከቤታቸው እንደወጡ የሚያስቀር ቀድሞ የተፈጠሩበትን አካል የሚያጎድል በሰከንዶች ልዩነት በሚሊዮን የሚቆጠሩ ንብረቶችን መና የሚያስቀር በጥንቃቄ ጉድለትና ቸልተኝነት የሚፈጠር ቅጽበታዊ ክስተት ነው። የትራፊክ አደጋ መካከለኛ ገቢ ባላቸው ሀገራት ላይ አብዝቶ ይከሰታል። ይህ አጉራችን አፍሪካን እንዲሁም ሀገራችን ኢትዮጵያን ቀዳሚ ተጠቃሽ አድርጋቸዋል። አብዛኛው ጊዜ በትራፊክ አደጋ የምናጣቸው ለአንድ ሀገር የኢኮኖሚ እድገት ትልቁ ሚና ይጫወታሉ ተብለው ተስፋ የሚጣልባቸው ወጣቶች ላይ መሆኑ ነገሩን የበለጠ አደገኛ ያደርገዋል። ከሚፈጠሩ የትራፊክ አደጋዎችም በርካታዎቹ በአሽከርካሪዎች በቂ ትኩረት አለማሽከርከር እንዲሁም በእግረኞች ቸልተኝነት የሚከሰት አደጋ እንደሆነ ከማንም የተደበቀ እውነት አይደለም። እግረኞች በጉዞአችን ያላፊነት ድርሻ አለብን። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዛሬ ክቡር የሆነውን የሰው ልጅ ህይወት የሚነጥቀን የትራፊክ አደጋ እንዲከሰት ምክንያት ይሆናሉ ያላቸውንና ከተፈጠሩስ በኋላ ምን ማድረግ አለብን በሚል ፕሮግራም አሰናድተናል። አብራችሁን ሆኑ። አይታሰብ ፍጹም ጉዞ የወገን ደም ገንቱ እንዳይፈስ እናሽከርክር እያልን ከስ ኢትዮጵያ ሞኒተር እንደዘገበው በሀገራችን ኢትዮጵያ ካለፉት አመታት አንጻር የትራፊክ አደጋ በ2020 በ17% እንደቀነሰ ያስረዳል። በከተማችን አዲስ አበባ በ2012 ሩብ አመት 110 ሞት፣ 527 ከባድ አካል ጉዳት፣ 237 ቀላል አካል ጉዳትና 6937 በንብረት ላይ የደረሰ የትራፊክ አደጋ ሲሆን በድምሩ 7802 የትራፊክ አደጋዎች ሲከሰቱ በያዝነው በ2013 ሩብ አመት ደግሞ 103 ሞት፣ 397 ከባድ አካል ጉዳት፣ 267 ቀላል አካል ጉዳትና 7141 በንብረት ላይ የደረሰ ጉዳት ሲሆን በአጠቃላይ 7910 የትራፊክ አደጋዎች ተከስተዋል። ይህ ማለት ሞትና ከባድ የአካል ጉዳት በ30% ሲቀንሱ ቀላል የአካል ጉዳትና የንብረት ውድመት በ14% መጨመሩን ያመለክታል። ሞት በጉዞአችን ያላፊነት ድርሻ አለብን። በተከታታይ መንገድ አደጋለዋን ከትራፊክ አደጋ ጋር በተያያዘ በከተማዋ በመዘዋወር ያነጋገርናቸው አሽከርካሪዎችም በሁለቱም አካል የግንዛቤ እጥረት እንዳለና ከፍተኛው ችግር ከተወሰነው የፍጥነት ወሰን በላይ ማሽከርከርና የተሽከርካሪን የቴክኒክ ችግሮችን በወቅቱ አለመከታተል እንደሆነና የትራፊክ አደጋዎችን በአንድ አካል ላይ ብቻ የምንጥለው እንዳልሆነ እንዲሁም እግረኞችም ጋር የመዘናጋትና የችለተኝነት ችግሮች እንዳሉ ጠቁመውናል። ያው ብዙ ጊዜ እንደዚህ አይነት አደጋዎች ምናየው አንዱ ላይ ብቻ ማነጣጠል አይደለም፣ እግረኛ ላይም ወይም አሽከርካሪ ላይ ብቻ አይደለም ችግሩ፣ ሁለቱም ጋር ያለ ነገር ነው። የመኪኖች የቴክኒካል ችግርም ሊሆን ይችላል። እግረኛም ደግሞ በጣም ቸልታ ይታይባቸዋል ብዙ እግረኞች እና እያየኝ ነው መኪናው ይቆማል ብሎ በመዘናጋት አንዳንድ ብዙ አደጋዎች ይደርሳሉ እግረኛ ላይ። ያ ደግሞ ሲሆን አሽከርካሪም ፍጥነት ላይም በደንብ መሰራት ያለበት ነገር ነው። አሁንም በቅርቡ አንዳንድ ነገሮች ሰምተናል፣ የፍጥነት መቆጣጠሪያ ነገሩ እሱ ቢያንስ ብዙ ነገር ይቀንሳል ብለን እናስባለን። አሁን የአሽከርካሪዎችን ጥንቃቄ፣ ሁለተኛ የእግረኛ ጥንቃቄ። የአሽከርካሪ ስል ደግሞ ነጂም ከኋላ የሚመጣም ከፊት የሚመጣም አጠቃላይ ነው። ያው ጥንቃቄ ከሌለ ያው አደጋ ሊደርስ ይችላል። እግረኛም ደግሞ የእግረኛ መንገድ ተከትሎ አይሄድም። የእግረኛ መንገድ መብራቱን አይቶ አይደለም የሚሄደው። ይሄ ችግር አለ፣ ግንዛቤ ችግር አለ። በከተማዋ በመዘዋወር ያነጋገርናቸው አንዳንድ ነዋሪዎችም ለትራፊክ አደጋ መከሰት የአሽከርካሪዎች ለእግረኞች ቅድሚያ ለመስጠት ሕግ አለማክበርና እግረኞችም ጋር ትዕግስት ማጣትና ባልተፈቀደ መንገድ ላይ መጓዝ ለዚህ አደጋ መከሰት ትልቅ ድርሻ እንዳለው ገልጸዋል። ያው የትራፊክ አደጋ የሚፈጠርባቸው መንገዶች በሁለቱም መንገድ ይፈጠራል። በአንደኛ በአሽከርካሪዎች፣ በሁለተኛ ደረጃ ደግሞ ራሱ እግረኛው የትራፊክ ህጎችን ባለማክበር የሚፈጠሩ ናቸው ማለት ነው። ስለዚህ ዋናው አንደኛ የሚታየው ችግር ከልምድ
አንጻር የሚታዩ ችግሮች አሉ። በሌላ በኩል ደግሞ ፍጥነት ማለት በተለይ ዚብራ አካባቢ ሰዎች በሚሻገሩበት አካባቢ በፍጥነት የሚመጡ አሽከርካሪዎች አሉ። በዚህን ጊዜ አደጋ ይፈጠራል ማለት ነው። በሌላ በኩል እንደገና ደግሞ ስናይ የእግረኛ ችግር ምንድነው የሚለው አንድ ዜብራ ላይ ቀስ ይያሉ መሻገር ዜብራ አካባቢ ደግሞ አንደኛ መስቀለኛ መንገዶች ላይ የትራፊክ መብራቶች አሉ። የትራፊክ መብራቶችን በትክክል ለእግረኛ የሚፈቅደውን አሁን እነሱ የሚያዩት በቀጥታ መኪናው ተይዟል የሚለውን በአንድ ሳይድ ያሉ፣ በሌላ በኩል ደግሞ ሌላ መኪና ይለቀቃል። ስለዚህ እነሱ እግረኛ መከተል ያለበት ነገር ምንድነው የእግረኛ መሻገር ይችላል ወይ በአሁን ሰዓት መብራቱ ለእግረኛ ይፈቅዳል ወይ የሚለውን ነገር የግንዛቤ ችግር አለ ማለት ነው። አስከርካሪዎች አንዳንዶቹ አባብዛኛውም ባይሆን አንዳንዶቹ ያለባቸው ችግር ለእግረኛ ቅድሚያ የመስጠት ሁኔታ የለም። ለእግረኛ ቅድሚያ መስጠት ነበረባቸው እና ለእግረኛ ቅድሚያ ላለመስጠት ቀድሞ ለመሄድ የትራፊክ መብራትን አለማክበር እነኝህ የመሳሰሉ ችግሮች አሉ። በእግረኛም ደረጃ ያው ችግር ይኖራል። ዜብራ መንገድን ጠብቆ አለመሄድ፣ የእግረኛ መንገድን አለመከተል፣ መኪናው ፍጥነቱንም አይቶ ታግሶ አለማለፍ፣ አሁን የኔ ነው ተራው ብሎ ዝም ብሎ ዘሎ መግባት፣ መኪና ደግሞ ሰው ሰራሽ ነው እየነዳው ነው ያለው በፍጥነት ላይ ያለው ምናልባት ይቆጣጠረዋል ብሎ በሚገባበት ሰዓት በዚህ ማጋጣሚ ችግሮች ይፈጠራሉ። የካ ክፍለ ከተማ የትራፊክ ቡድን መሪ የሆኑት ዋና ሳጅን ነጋሽ ደርቤ ለሚከሰቱ የትራፊክ አደጋዎች በይበልጥ አሽከርካሪዎች ተቀዳሚ ተጠቃሽ ቢሆኑም እግረኞችም ላይ ሰፋ ያለ ክፍተት እንደሚታይ በመጠቆም አሽከርካሪዎችም ከማሽከርከራቸው በፊት ለማሽከርከር ብቁ ነኝ ብሎ ራስን መጠየቅ ሊታሰብ እንደሚገባ ተናግረዋል። የትራፊክ አደጋ አብዛኛውን ጊዜ የሚከሰተው በአሽከርካሪዎቻችን ቸልተኝነት ነው። ይሄ ምንድነው? አሽከርካሪዎችን በተፈቀደለት በትክክለኛ የሆነ የፍጥነት ገደብ ባለመጠቀም ማንም አሽከርካሪ ተሽከርካሪውን ከማስነሳቱ በፊት መጀመሪያ እኔ ይሄን ተሽከርካሪ ለማሽከርከር ክሙሉ ጤነኛ ነኝ ወይ፣ የድካም ስሜት፣ የህመም ስሜት እሱን ነገር ቼክ ማድረግ አለበት። ሁለተኛ ደግሞ ሲቀጥል የማሽከረከረው ተሽከርካሪ ይሄ መፈተሽ ያለበትን የቴክኒካዊ አካል መፈተሽ አለበት። ከዛን ወደ ጉዞ መሄድ አለበት። ከዛ በተጨማሪ በመንገድ ላይ የተቀመጡትን የትራፊክ ህግና ደንብና መመሪያዎችን ማክበር አለበት። እግረኞችን በሚሆኑ ሰዓት ላይ ወደ ተሽከርካሪ ወደ አስፋልት በሚጎበት ሰዓት ላይ ትክክለኛውን የትራፊኩን ህጉንና ደንቡን አክብረው መንገድ መግባት አለባቸው። በዘፈቀደ መንገድ የሚሻገሩ አሉ። የዜብራ አጠቃቀም መብራት በሚበራበት ሰዓት ላይ መብራት ለእግረኛ በሚፈቅድበት ሰዓት ላይ ቀይ በክበርቶ ተሽከርካሪ ሲቆም ነው ፈጥነው መሻገርና ወደሚቀጥለው አስፓልት ማቋረጥ ያለባቸው። ከዛ ላይ ደግሞ በሚያቋርጡበት ሰዓት ላይ የሚመጣው ተሽከርካሪ አሽከርካሪው አይቶኛን አካላየኝም በእርግጠኝነት እርግጠኛ ሆኖ መቆሙን ካረጋገጡ በኋላ ነው መሄድ አለባቸውና አሽከርካሪ የያዘ ሹፌር መኪና ስለያዘ ፍሬን ስለያዘ መሪልስ ስለያዘ አሽከርካሪ ነው ልንለው አልችልም። የአዲስ አበባ ትራፊክ ጽህፈት ቤት የትራፊክ ሙያና ህዝብ ግንዛቤ ማሳደጊያ ዲቪዥን ኃላፊ ኢንስፔክተር ሰለሞን አዳነ በከተማችን አዲስ አበባ ብቻ ከ1 ሚሊዮን ያላነሱ አሽከርካሪዎች ደንብ በመተላለፍ እንደተቀጡና የሚፈጠሩት የትራፊክ አደጋዎች ካለፈው 2011 ዓ.ም ተምረት የ2012 ዓ.ም ተምረት የአዝ መቀነስ እንዳሳየ በመግለጽ ለአደጋው መከሰት በርካታ ምክንያቶች ቢኖሩም አብዛኛው ጊዜ አደጋው በአሽከርካሪዎች ህግ አለማክበርና እንዝላልነት እንዲሁም በእግረኛ ትኩረት ማጣት እንደሚከሰት መሆኑን ጠቁመዋል። ኃላፊነትን ተወጥቶ ከማሽከርከር አንጻር በአንዳንድ አሽከርካሪዎች ላይ ቸለተኝነት የሚታይበት ሁኔታ እንዳለ ያመላክተናል። ከ2011 ጋር ስናነጻጽረው በአራቱም አደጋዎች አይነት በሞት፣ በከባድ የአካል ጉዳት፣ በቀላል የአካል ጉዳትና በንብረት ውድመት ላይ መቀነስን ያሳያል። ለምሳሌ በሞት በ2011 458 አካባቢ ነበር፣ 2012 ደግሞ 448 በቁጥር 10% የመቀነስ ሁኔታ ያሳያል። እንደ ከተማችን የትራፊክ አደጋ መንስኤ ይሆናሉ ተብሎ ከሚታሰቡት መካከል አንዱ የመንገድ ተጠቃሚዎች ናቸው። መንገድ ተጠቃሚ ከምንላቸው ደግሞ አንዱ አሽከርካሪ ነው፣ ሁለተኛው ደግሞ እግረኞች ናቸው ማለት ነው። በአንድም በሁለትም መንገድ አሽከርካሪዎችን ስናየው ከፍጥነት በላይ ማሽከርከር፣ ጠጥቶ ማሽከርከር፣ በተመሳሳይ ቀይ የትራፊክ መብራት መጣስ፣ ሞባይል እያናገሩ ማሽከርከር፣ እነዚህ ነገሮች ስለሚፈጽሙ ትልቁን ድርሻ የአሽከርካሪው ይወስደዋል የሚል አስተያየት አለን። ነገር ግን እንደ አጠቃላይ ስንል ለትራፊክ አደጋ ምክንያት እነዚህ ናቸው ብሎ ማስቀመጥ አይቻልም። የመንገዱ ሁኔታ፣ የአየሩ ሁኔታ፣ በአጠቃላይ እነዚህ ተደማምረው
ለትራፊክ አደጋ የራሱን የቻለ አሉታዊ ተጽዕኖ አላቸው። ይሄም እግረኛው አንዱ ለትራፊክ አደጋ አስተዋጽኦ አለው። ሌላኛው የአደጋውን መፈጠር የበለጠ ሊያባብስ የሚችለው ከባድም ሆነ ቀላል የትራፊክ አደጋዎች በሚከሰቱበት ወቅት ተጎጂዎችን ለማንሳት ያለ አግባብ የማፋፈስ ሁኔታዎች ይስተዋላሉ። ከዚህ ጋር በተያያዘ የትራፊክ አደጋ በሚከሰትበት ወቅት እንዴት አንድን የተጎዳን ሰው መርዳት እንችላለን ለሚለው ጥያቄያችን መልስ የሰጡንና በተሽከርካሪዎች ውስጥ የመጀመሪያ ሕክምና እርዳታ ሊኖር እንደሚገባ የገለጹት በየካ ክፍለ ከተማ የጤና ባለሙያ የሆኑት ዋና ሳጅን አባይነ ኃይሉ ናቸው። አደጋ በሚከሰትበት ጊዜ ሰዎች ማድረግ አለባቸው ተብሎ የሚታሰበው ሰውየውን ለተጨማሪ ጉዳት እንዳያጋለጥ ከፍተኛ ጥንቃቄ በማድረግ የመጀመሪያ እርዳታ መስጠት ነው። ነገር ግን አንተ ካነሳው አንጻር ማንም ሰው አደጋው ከተከሰተ ጊዜ ጀምሮ ማድረግ ያለበት ሰውየው ተጨማሪ ጉዳት እንዳይደርስበት በማድረግ ዋነኛ ማድረግ ያለበት ደም እንዳይፈሰው ደም የማቆም ነገር መስራት ይኖርበታል። ያንን ማድረግ አካባቢው ላይ ባለ ነገር የደማበትን ቦታ በደንብ በመሸፈን ለተጨማሪ ሕክምና የሚመጡ ሰዎችን በመጥራት ያንን ማድረግ ነው ያለበት። ይህንን ሲያደርግ ሰውየው ለተጨማሪ ጉዳት አይጋለጥም ማለት ነው። ነገር ግን ሁል ጊዜ ሰዎች ማድረግ አለባቸው ነገር ቢኖር ራሳቸውን የተጎዳውን ሰው ላልተፈለገ ጉዳት ላለመዳረግ መጣር ይኖርባቸዋል። ስለዚህ ማንም ሰው የተጎዳን ሰው በቀላሉ ከአንድ ቦታ ወደ አንድ ቦታ ከማንቀሳቀስ ይልቅ ባለበት ቦታ ላይ ሆኖ ያለበትን የመጀመሪያ እርዳታ መስጠት አስፈላጊ ነው ማለት ነው። ብዙ ጊዜ ሰዎች ማድረግ ያለባቸው ነገር አሁን ጉዳቱ እንደደረሰ ጉዳቱ የቱ ጋር የደረሰው ብሎ ማወቅ ያስፈልጋል። የጉዳቱን ቦታ ካወቁ በኋላ ሰውየው ቀደም እንዳነሳው ስብራት ከሆነ የተሰበረውን ቦታ ቀጥ በማድረግ እንዳይነቃነቅ በማድረግ ካለበት ፖዚሽን ወደ ሌላ ፖዚሽን ባለመውሰድ ሰውየው እንዳይነቃነቅ በማድረግ የመጀመሪያ እርዳታውን መስጠት ያስፈልጋል። እንደየጉዳቱ ሰውየው ግን መንቀሳቀስ የለበትም። ከስብራት ጋር በተገናኘ እንዳይንቀሳቀስ ማድረግ ያስፈልጋል። ምክንያቱም ቲሹ ዳሜጅ ስለሚያመጣ መስሎች ስለሚጎዱ እነዚህ ስለሚሆኑ ሰውየው እንዳይንቀሳቀስ አድርጎ ቀጥ አድርጎ ማስቀመጥና የተጨማሪ እርዳታ የሚሰጡ ሰዎች መጥተው እንዲያነሱ ማድረግ ተገቢ ነው። አስከፊ የሆነውን የመንገድ ላይ የትራፊክ አደጋ ሙሉ ለሙሉ መቀነስ ባይቻልም እንዴት አድርገን ቁጥራቸውን ዝቅ ማድረግ እንችላለን? ምን አይነት ጥንቃቄዎችስ ማድረግ ይኖርባቸዋል? ስንል ያቀረብንላቸውን ጥያቄ ያነጋገርናቸው አካላት እንደሚከተለው የመፍትሄ አቅጣጫ ጠቁመውናል። አሽከርካሪዎች የሆነ ስህተት ቢፈጽሙ በእጃቸው የሚጠፋው ክቡር የሆነው የሰው ሕይወት ነው። አንድ ሰው ደግሞ ክቢ የአንድ ሰው መሞት በስተጀርባ የሚያስተዳድር ብዙ ሰው ይኖራል። አሽከርካሪውም ለተወሰነ ጊዜ ቢታሰር በሱር የሚያስተዳድራቸው ቤተሰቦች አሉት። እነዚያ ለተለያዩ ማህበራዊ ቀውስ ነው የሚዳረጉትና አሽከርካሪዎችም ቀስ ብለው ህግን ባከበረ መልኩ ማክበር ያለባቸው የትራፊክ ፖሊስን ወይም የሚቀጡትን ቅጣት ሳይሆን ለህሊናቸውና ለህጉ ብቻ ነው ማክበር ያለባቸው። እግረኞችም በትክክለኛው መንገድ ማቋረጥ ባለባቸው መንገድ ደግሞ መንገድ ላይ የሚንቀሳቀሱትን ህጻናቶች ሊሆኑ ይችላሉ፣ አካል ጉዳተኞች፣ አዛውንቶችን እነሱን በመርዳት በእኛም በሌሎች ሰዎች ላይ የሚደርሰውን የትራፊክ አደጋ በመቀነስ ሁላችንም የጋራ ኃላፊነት ከመወጣት አለብን እላለሁ። ዋነኛ እንግዲህ ይህን ግንዛቤ ሊፈጥር የሚገባው የትራፊክ ባለሙያው ነው። ስለዚህ የትራፊክ ባለሙያ ከዚህ በፊት እንደሚደረገው በተለያዩ ተቋሞች ውስጥ እየተዘዋወሩ የትራፊክ አደጋን አስከፊነትና መንስኤዎቹ ምንድን ናቸው እያሉ በተቋሞች ይሄዳሉ፣ በተለያዩ መስሪያ ቤቶች ይሄዳሉ። ስለዚህ በትምህርት ቤቶች ይሄዳሉ፣ በተለያዩ የሃይማኖት ተቋማት ጋር ይሄዳሉ። ህዝቡን የሚያገኙበት አካባቢ በመጓዝ ትምህርት ይሰጣሉ ማለት ነው። ይሄ የትራፊክ ባለሙያዎች ይሄንን ግንዛቤ መፍጠር ሂደቱን መቀጠል ይኖርባቸዋል የሚል ግምት አለኝ። ህብረተሰቡም በተለያዩ ሚዲያዎች ይከታተላል። ሲያይ ሁሌ የሰማውን ነገር ወደ መተግበር መሄድ ይኖርበታል፣ እግረኛውም አሽከርካሪውም ማለት ነው። ስለዚህ በዚህ መንገድ ይህንን በየጊዜው የሚታየውን አስደንጋጭ የትራፊክ አደጋ ለመቀነስ ይቻላል የሚል ግምት አለኝ። ትራፊክ አደጋን ለመቀነስ የባለድርሻ አካላት ኃላፊነትን መወጣት ነው። እንግዲህ የባለድርሻ አካላት ስንል ማንኛውም አካል ማለት ነው፣ እግረኛውም፣ አሽከርካሪውም፣ የህግ አስፈጻሚው አካልም፣ ሁሉም በአጠቃላይ ለትራፊክ አደጋ መቀነስ የራሱ የሆነ አስተዋጽኦ ይኖረዋልና ኃላፊነታቸውን አውቀው ቢንቀሳቀሱ የትራፊክ አደጋን መቀነስ ይቻላል ማለት ነው። ትራፊክ ሲመጣ ስልክ ዝቅ ማድረግ፣ ቀበቶ ማሰር፣ ይሄ አዛች ላይ ያለችውን አደጋ ሜቢ ሊከላከል ይችላል። ከሄደ በኋላ ግን የሚፈጠረው አደጋ በዚህ ይሄ ነው የሚባል አይደለም እና
እነዚህ ነገሮች ለሰው ሳይሆን ለራሳችን ስንል መሆን ያለባቸው ነገሮች ናቸው። ቀበቶ ትራፊክ ሳይዩ ማሰር እንደዚህ አይነት ነገሮች አሉና ለህሊና ስንል ነው ማድረግ ያለብን። እኛ በእናልፍ ሌላውን ልንቀጥፍ እንችላለንና የሰው ልጅ ህይወት ደግሞ ክብሩ እንደመሆኑ አንፃር በሰው ሰራሽ ነገር የሰው ልጅ ህይወት መጎዳት ስለሌለበት በደንብ ትኩረት ሊሰጥ ይገባል። መኪና ላይ እንደ ጥቅሙ ጉዳቱም ብዙ ነው። መኪና እቺ የተሰጠችውን ትንሽ ህግ ብቻ ቢያከብር ብዙ ህይወት አደጋ ይታደጋልና ይሄን ነው ለወጣቱም ለአሽከርካሪውም የምመክረው። መንዳት ማለት ማብረር አይደለም። መኪና ማንዳት ማለት ስነ ስርዓት አድርጎ መሄድ፣ ሊሚት የስፒድ ሊሚት መጠበቅ፣ ከፊቱ ያለ ማየት፣ ከጎኑ ያለ ማየት። ሰው መኪና ውስጥ ሲገባ ሁሉ ነገሩ መኪና ላይ መሆን አለበት፣ ሌላውን ሰው ላለመጉዳት። እኔ ሰውን መኪና ውስጥ ገብቶ ሲገባ ሲቀመጥ መኪናው ላይ ማድረግ አለበት አእምሮው ነው የምለው። መኪና ላይ ቁጭ ብለ ሁሉን ነገር ካላየ ያ አደጋ ታደርሳለህ፣ ለራስም አደጋ ይደርስብሃል። ቁማም እኮ የሆነ ነገር እያየ ከኋላ መኪና መጥቶ ሊገጭ ይችላል፣ እሱም ያንተ ጥፋት ነው። እንደዚህ እንደዚህ ነገሮች አሉና በተቻለ አቅም ሰው አእምሮውን ሰብስቦ ብቃት ያለው ነጂ አእምሮውን ሰብስቦ መንዳት አለበት። በችኮላ የትም አይደረስም። በችኮላ እንደውም ጊዜ ነው የሚያጠፋው። ወይ መኪና ይገጫል፣ ወይ ሰው ይገጫል፣ አሰበው ጋር ላይ ደርስ ይችላል። ከዚያ ሁሉ ጠብቆ የመኪናውን መስመር አይቶ የእሱንም ለመሻገር ዜብራውን ጠብቆ መኪናዎች መቆም መረጋጋታቸውን አይቶ ከገባ በኋላ ደግሞ ቶሎ መሻገር አለበት እግረኛ። አሽከርካሪውም ደግሞ እንደዚህ ቀድሞ የሚሄዱ ጉዳይ ቢቀርበት ታግሶ የመንገዱን ሂደት አይቶ የራሱን ተራ ጠብቆ በተሰጠው መስመር ላይ መስመር ቀድሞ ለመሄድ የሚያደርጉት ሙከራ ከጥቅሙ ጉዳቱ ስለሚያመዝን ራሱንም ቤተሰቡንም ወገኑንም ንብረቱንም ለመጠበቅ የትንሽ ጊዜ ደቂቃ የሰከንድ ልዩነት ራሱን ሊያድን ይችላል፣ ወገንንም ሊያተርፍ ይችላል። ውድ ተመልካቾቻችን፣ የትራፊክ አደጋ እንዲከሰት መንስኤ ይሆናሉ እንዲሁም ከተከሰቱ በኋላ ምን አይነት ጥንቃቄ መደረግ አለበት በሚል ያዘጋጀነው ፕሮግራም ይህን ይመስል ነበር። ቸር ሰንብቱ። Just a minute.